ይህች ሴት ዳንስ ስታቀርብ ጃኬቷ ተከፍቶ በግልጽ ስትቆልፍ እናያለን። ተመልከቷት። በዚህ ሰዓት ደግሞ አራት ሴቶች ዳንስ በሚያቀርቡበት ሰዓት ሁለቱ ሲጣሉ በግልጽ እንመለከታለን። እስካሁን ሰብስክራይብ ያላደረጋችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በዚህ ቪዲዮ ደግሞ ሰውየው ባላሰበበት ሁኔታ አስተናጋጅቷ አደናቅፏት ምግብ ስትደፋበት በግልጽ ይታያል። ይህንንም ተመልከቱ። በዚህ ቪዲዮ ደግሞ የመጀመሪያው መኪና አቋርጦ የሁለተኛው ሞተር ሲገጨው በግልጽ እናያለን። እዚህ ጋር ደግሞ መድረክ ላይ ችሎታቸውን ሲያሳዩ የሚጫወቱበት እቃ ተገልብጦ ሴትዮዋን ሲጫናት በግልጽ ማየት እንችላለን። በህዝብ መሃል ስፖርት ስትሰራ ብረቱ ቂጧን መቷት ስትወድቅ እናያለን። Now, late release by Czechoslovakian Iveta Polokova caused her to miss the high bar, landing heavily on the low bar. In this case, the accident appeared far more serious than it was. እዚህ ላይ ደግሞ ለህዝብ ቲያትር በሚያቀርቡ ሰዓት የምትሰራው ስራ ጠፍቷት ወዲያ ወዲህ ስትል ትታያለች። ይህ ስፖርተኛ ስፖርት ሲሰራ እግሩን ወለም ብሎት ሲያነክስ እንመልከት። Watch earlier team competition is successfully attempting a very difficult vault. Watch the second step. After a reasonably good landing, he twisted his right ankle on a routine recovery step. Accident or mistake? Inevitable accident, I think, and of course, this was to plague him throughout the remainder of the competition. ይህች ስፖርተኛ ስፖርት በሚሰራበት ሰዓት እግሯን አወላድፏት ስትወድቅ ነይ። The lure of competition often tempts gymnasts to attempt elements they haven't yet mastered. Japan's Miho Shinoda, dangerous. በድጋሚ አስተካክላለሁ ብላ አሁንም ስትጎዳ ነይ። And obviously lacks composure before attempting the second. Fortunately, Shinoda was not seriously. ይህ ስፖርተኛ ስፖርት ሰራለሁ ብሎ ወድቆ በአምቡላንስ ሲወሰድ እንመልከት። Veteran US gymnast Tim Daggett seemed to hit the vault okay. That awful snapping sound told most of the story. Has no idea where the vault went wrong. Later I talked to him in the hospital. ከዘፋኞቹ መካከል አንዷ ዘፋኝ እግሯን ታማ ያልታመመች ስታስመስል እዩ። እነዚህ ዳንሰኞች ዳንስ በሚያቀርቡበት ሰዓት አንዲት ሴትዮ መጥታ ዳንሳቸውን ስታበላሽባቸውና ምክር ስትሰጣቸው እናያለን። እነዚህ ሁለት ራፐሮች በሚጋጩበት ሰዓትና የውሸትና የተቃቀፉ በማስመሰል ለሰው ሲያሳዩ እናያለን። ሳቁልኝ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ከጎን ያለችውን የደወል ምልክት ተጫኑ። ቪዲዮውን ላይክ አድርጉት። እስካሁን ከኔ ጋር ስለቆያችሁ ከልብ አመሰግናለሁ። በቀጣይ ቪዲዮ እንገናኛለን።